አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጣበቅ ጽኑ አቋም እንዳላት የአሜሪካ ኮንግረስ አባል ካረን ባስ መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሜሪካ የኮንግረስ አባል ከሆኑት ካረን ባስና ሳራ ጃኮብስ ጋር የተወያዩ ሲሆን በሰሜኑ የኢትዮጵያ ክፍል ያለውን ግጭት በተመለከተ ማብራሪያ ሰጥተዋል። የአሜሪካ ኮንግረስ አባል ካረን ባስ በበኩላቸው አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጣበቅ ጽኑ አቋም እንዳላት መግለጻቸውና ሀገራቸው ከኢትዮጵያ ጋር ያላትን ረጅም ጊዜ የቆየ ጠንካራ ግንኙነት ተጠናክሮ እንዲቀጥል እንደሚሰሩ ማረጋገጣቸውንም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አንስተዋል። የአሜሪካ ኮንግረስ አባል ካረን ባስ ከህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፉና የፌዴሬሽን ምክር ቤት አፈ ጉባኤ አዳም ፋራ እንዲሁም ከሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጋርም መወያየታቸው ተነግሯል። ካረን ባስ በኮንግረሱ የውጭ ጉዳይ ኮሚቴ ስር የአፍሪካ ዓለም አቀፍ ጤናና ሰብአዊ መብት ንዑስ ኮሚቴ ሰብሳቢ እንዲሁም የጥቁር አሜሪካውያን ኮንግረስ አባላት ጉባኤ ሰብሳቢ ሆነው ያገለገሉ እንደሚገኙ ተገልጿል። መረጃው የኢዜአ ነው። በኢትዮጵያ ላይ ከማንኛውም አቅጣጫ ሊቃጣ የሚችል የደህንነት ስጋትን መቀልበስ የሚያስችል የመከላከያ ደህንነት ስትራቴጂ መዘጋጀቱን የመከላከያ ሚኒስትሩ ዶክተር ቀና ያደታ ተናገሩ። ሚኒስትሩ ይህን የተናገሩት በውጭ ጉዳይ ግንኙነት ፖሊሲና በመከላከያ ደህንነት ስትራቴጂ ዙሪያ ያተኮረ ስልጠና ለውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ሰራተኞች፣ አምባሳደሮች፣ ዲፕሎማቶች፣ ተጠሪ ተቋማት ከመከላከያ ሚኒስቴርና ከኢሚግሬሽን ለተውጣጡ ሰራተኞች በተሰጠበት ወቅት ነው። ስትራቴጂው ሲዘጋጅ ከዲፕሎማሲውና ከዓለም አቀፍ ግንኙነት የኢትዮጵያ መርሆች ጋር በተገናዘበ መንገድ መሆኑን የተገለጸ ሲሆን አዲስ ስትራቴጂ ካሁን በፊት ያልነበሩ የባህርና የሳይበር አውዶችን ያካተተ መሆኑም ተብራርቷል። በሌላ በኩል በመረጃ ደህንነትና ስነ ምግባር ዙሪያ ያተኮረ ስልጠናም እንደተሰጠ የተነገረ ሲሆን እያንዳንዱ ባለሙያ በተሰማራበት የስራ ዘርፍና የተሰጠውን ተልእኮ በብቃት ለመፈጸም የመረጃ ደህንነት አሰባሰብና ስነ ምግባር ዙሪያ ልዩ ትኩረትና ጥንቃቄ ማድረግ እንደሚገባውም ተመላክቷል። የብሔራዊ ጥቅምን ለማስከበር መረጃን በመተንተን ለፖሊሲ ማዕቀፎች ለውሳኔ ማሳኪያ ግብዓት እንዲሆን መስራት እንደሚገባም በስልጠና ወቅት መግለጹን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። የኢትዮጵያ ሰብአዊ መብት ኮሚሽን በቆቦ ከተማና በዙሪያው ባሉ ከተሞች የሚደርስ በሲቪል ሰዎች ላይ ያነጣጠረ ጥቃት እንደሚያሳስበው ገለጸ። ጥቃቶቹ በህወሓት ኃይሎች እንደተፈጸሙ እንደሚነገር ያመለከተው ኮሚሽኑ የሲቪል ሰዎች መኖሪያ አካባቢዎች የቤት ለቤት ግድያ፣ ዝርፊያና የሲቪል መሰረተ ልማቶች ጥቃት ጭምር መፈጸሙን የደረሱኝ ሪፖርቶች ያመለክታሉ ሲልም ገልጿል። ኮሚሽኑ የሚያደርገውን ምርመራ የሚቀጥል መሆኑን በማስተዋወቅም በግጭቱ የሚሳተፉ ሁሉም ወገኖች በማንኛውም ወቅት ሲቪል ሰዎችን የመጠበቅ ግዴታቸውን እንዲያከብሩም በጥብቅ አሳስባለሁ ሲል በማህበራዊ ትስስር ገጹ ጠቁሟል። በቀን 3127 ሲሊንደር ኦክስጅን የሚያመርቱ ድርጅቶች ቢኖሩም ኦክስጅን ከሚያስፈልጋቸው ዜጎች ቁጥር ጋር የሚጣጣም አለመሆኑ ተነገረ። በአሁኑ ጊዜ የጨቅላ ህጻናትን ሞት ለመቀነስ በድንገተኛ አደጋና በኮሮና ምክንያት ኦክስጅን የሚያስፈልጋቸው ዜጎች እንዳሉ ነው በሰሜን ሸዋ ዞን ደብረ ብርሃን ከተማ የተገነባው የፒኤስኤ ሜዲካል ኦክስጅን ማምረቻ ፋብሪካ ተመርቆ በተከፈተበት ወቅት የተነገረው። ፋብሪካው አሜሪካ ሀገር ከሚገኘው ኢንተርናሽናል ኦክስጅን ሀብ ከተባለ መንግስታዊ ካልሆነ ድርጅት ጋር በመተባበር የተገነባ መሆኑ የተነገረ ሲሆን 30 ሚሊዮን ብር ወጪ እንደሆነበትና አሁን ላይ ባለው አቅም በቀን 120 ሲሊንደር ኦክስጅን የማምረት አቅም እንዳለውም ተገልጿል። ለ30 ሰዎች የስራ እድል እንደፈጠረ የተነገረለት ፋብሪካው በአሁኑ ጊዜ ወደ ስራ መግባቱ የአቅርቦት ክፍተትን ለመሙላት እንዲሁም ሀገሪቱ ለኦክስጅን አቅርቦት የምታወጣውን የውጭ ምንዛሬ ለማስቀረት እንደሚያግዝም ከኢኖቬሽንና ቴክኖሎጂ ሚኒስቴር የማህበራዊ ትስስር ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም በአራት ወር ውስጥ በቴሌብር ገንዘብ ማስተላለፊያ 1 ቢሊዮን የሚጠጋ ብር ማዘዋወሩን ሰምተናል። በ128 ቀን ውስጥ የቴሌብር ደንበኞች ቁጥር 9 ሚሊዮን ደርሷል ሲሉም የተቋሙ ዋና ስራ አስፈጻሚ ፍሬወት ታምሩ ገልጸዋል። ደንበኞች ጊዜያቸው፣ ገንዘባቸውና ጉልበታቸው ሳይባክን ሲም ካርዶችን መግዛት፣ መቀየርና ሌሎች አገልግሎቶችን ማግኘት የሚችሉበት ስራ ያከናወነ መሆኑንም ዋና ስራ አስፈጻሚዋ ሲናገሩ ሰምተናል። የነኒ ሰማነው ኩባንያው በመራብ ቀጠና የ4G LTE አድቫንስድ
አገልግሎት መጀመሩን በነቀምቴ ከተማ ባስጀመረበት ወቅት ነው። አገልግሎቱ የተጀመረው በነቀምቴ፣ ደምቢዶሎ፣ ጊምቢባኮና ሻምቡ ከተሞች ነው። የአሁኑን ጨምሮ በአዲስ አበባና በ14 ከተማዎች የሚገኙ 78 ከተሞች አገልግሎቱን ማግኘታቸውንም ዋና ስራ አስፈጻሚዋ ገልጸዋል። በበጀት አመቱ 106 ከተሞች የላቀውን የኢንተርኔት አገልግሎት እንዲያገኙ ማስፋፊያ እየተከናወነ ነው ብለዋል። አክለውም በመላው ሀገሪቱ በትምህርት ዘርፍ ያደረጉ ለሚገኙት ድጋፍ 16 ሚሊዮን ብር በመበጀት ለተቸገሩ ተማሪዎች ከትምህርት ገበታቸው ላይ እንዳይቀሩ የመማሪያ ቁሳቁስ ድጋፍ ማድረጉንም አሳውቀዋል።